ሰበር ዜናው ተመልሷል። እነዚህ አራቱ ሶሻል ሚዲያ ማለትም Facebook, Instagram, WhatsApp እና Messenger እነዚህ ኩባንያዎች የሶሻል ሚዲያ ኩባንያዎች ተዘግተው ወይም ታግደው ተነበሩበት አሁን ለክ 6 ሰዓት ከምናም 7 ሰዓት አካባቢ ወደ መደበኛ ስራቸው ገብተዋል ማለት ነው። ስለዚህ ለነዚህ አራቱ የሶሻል ሚዲያ ተጠቃሚዎች እንኳን ደስ አላችሁ ማለት ፈልጋለሁ። በቀጥታ ወደ መደበኛ ስራዎች ገብተዋል። ለማንኛውም እንኳን ደስ አላችሁ። ስጠይቁ የነበራችሁ ልጆችም መልሳችሁ ተመልሶላችኋል። ያንኛው ቪዲዮ አፕሎድ ነው ወዲያውኑ እንደጨረሰ ነው የነኛው በአጋጣሚ ሆነ ማለት ነው። ስለዚህ እንኳን ደስ አላችሁላለሁ። አመሰግናለሁ። መልካም ጊዜ።